ይካን ይልካን ንግባይከ ሀበትን ተነገር ወለል ጸሎት ሃይማኖት ብሎ በመካከለ አግብቶበት ነበርና ወደ ቀደመ ድርሳኑ ወደ ምስጢረ ስጋዌ ተመለሰ። አንድም ወደ ቀደመ ድርሳኑ ወደ ምስጢረ ስላሴ ተመለሰ። ለምስጢረ ስላሴ ጥንት የሚሆን የምስጢረ ስጋዌን ምላስ ፍፋት ወደ መናገር እንመለሳለ። አንድነት ሶስትነት በጎላ በተረዳ የታወቀ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመቤታችን ሰው ከሆነ ወዲህ ነውና አለ። ወአልቦ ዘአይመሮሙ ለስሉስ ቅዱስ ዘእንበለ እንደረ ተሰገወ ወልድ ወይንም ቅድስት ሙኒ። አንድም ጥንታዊ ነገር ይላል የምስጢረ ስላሴን ምላስ ፍፋት ወደ መናገር እንመለስ ይበል ይላል። ወነተታ ለቅድስት ድንግል በእንተ ጽንሳ ዘመንከ ለሁሉ ንድ ክብርት የምትሆን ንጽሕት ድንግል እመቤታችንን ለሁሉ ድንቅ የሚሆን የጽንሷን ነገር እንመርመራት ይበል። ዘንል እንዲህ እያልን ወ ድንግል ሶባሃደረ ውስተ ከርስኪ እሳተ መለኮት ድንግል ባሕርየ መለኮት በማኅፀንሽ ባደረ ጊዜ ገጹ እሳት አካሉ እሳት ነው፣ ልብሱ እሳት መጎናጸፊያው እሳት ነው፣ ክዳኑ እሳት ቀሚሱ መቋረፊያው እሳት ነው። እፎኑ እያዋአየኪ እንደምን አላቃጠለሽም እያልን መርምራት አለ። ያን ክሮ ነው ይላል። ወሰባቱ መንጦላ የተዘነደ እሳት አይቴኑ ተደለወ ዋይቴኑ ተንጦላ በውስተ ከርስኪ። ውስተ ከርስኪ ሰባቱ ካለ ተደለው ተንጦሎ ቢል በቀና ነበረ ልማደ መጻፍ ነው። ሰባት የእሳት መጋረጃ በማይጸንሽ ወዴት ተጋረደ? አንድም ፍጹም ሰባት የእሳት መጋረጃ በማይጸንሽ ወዴት ተጋረደ? ወዴት ተዘረጋ? እምገወኪ በየማንኑ በቀኝ ጎንሽ በኩል ነውን? ወእምገወኪ በጸጋምኑ ወይስ በግራ ጎንሽ በኩል ነውን? አንድም ከቀኝ ጎንሽ በግራ ጎንሽ በኩል ነውን? ወይስ ከግራ ጎንሽ በቀኝ ጎንሽ በኩል ነውን? እንዘንስቲ ታባለ አንቲ በሶስት ክንድ ከስንዝር ቁመት የተወሰን ስትሆኝ አለ። በማዕርግ ነው እንጂ በአካልማ ከሰውን ትበልጣለችን። የማዕርጓን ደግነት መናገር ነው እንጂ አሁን 10-15 ክንድ ብትሆን የምትወስነው ኩላ አይደለም። የማዕርጓን ደግነት መናገር ነው እንጂ መንበርኪኑ አዊ ዘያን ጸበርቆ ዘያ ውዶ ነደ እሳት አይቴኑ ተደለወ ዋይቴኑ ተጠቅለ በውስተ ከርስኪ እንዘንስት መራት አንቲ። እንዲያ የ15 ዓመት ቆንጆ ስትሆን አጎበሩ ሻክራው ነደ እሳት የሚሆን አይን የሚበዘብዝ ኪሩቤል የሚሸከሙት መርበር ወዴት ተጋረደ? ወዴት ቆመ? አለ። የማዕረጓን ደግነት መናገር ነው እንጂ አሁን የሀያ የሰላሳ ዓመት ቆንጆ ብትሆን የምትወስነው ኩና አይደለም። የማዕረጓን ደግነት መናገር ነው እንጂ ያለ ያሳል። ከወይነ እምዘም ስለ ዓመት ከገረድነት ጋር ላለ እመቤትነት አንከው ይገባል ይህስ ያለያዘው ነው ብሎ ከድንግልና ጋር ላለ እናትነት ወዮ አንከው ይገባል አለ። ዓመት እንደ አምላክነቱ እም እንደ ሰውነቱ ይላል። ጽበተ ከርስ ዘምስለ ርብ እንዲያ ከስፋት ጋር ላለ አለመለወጥ ወዮ አንከው ይገባል አለ። ስፋት ሰማይና ምድር የማይወስነውን መወሰን ጽበት ከወትሯ አለመለወጥ አለ። መኑ ርእየ ወመኑ ሰማ እስመ እግዚአብሔር ዘይትገመር ተገመረ በከርሰ ብእሲት ዘይጸውርዎ ሰማያት እያጸአቆ ከርሳ ለድንግል እንዳለ ቅዱስ ዮሐንስ አፈወርቅ ሲመች ሳመጠዋል። ጽንስንበለሩካቤ ከመንህ ዘምቃል ንባብ ንብ ካውሎ ድምፅ የተነሳ እንበለ ዘር እጅ ሰርቶ እንዲያድር እንዲጸንስ እንበለ ዘር ጌታን ለመጽነሷ ወዮ አንክሮ ይገባል። ይህ ንብ አውሬው ድምፅ ባሰመው ጊዜ እንበለ ዘር እጅ ሰርቶ ያድራልና ከመንህ ባለ ወታደዝር እግዚእቶ ላንህብት እንዲል ሐሌብ ምስለ ድንግልና ጽሙር
ሐሊብን ከድንግልና ጋራ ደርቦ ለማስገኘት ወዩ አንክሮ ይገባል። አንድም እንደምን ያለ ረቂቅ ነው አለ። ማአሰባት ሴቶች የመገቧቸው እንደሆነ ወተት ያስገኛሉ፣ ደናግል ግን ይመገቧቸው ወተት አያስገኙምና እመቤታችን ግን በማይጸን የተጀመረላት ተአምራት እንደተፈጸመላት ለማጠየቅ በድንግልና ሐሊብን አስገኝታለችና አለ። ወይዘ ሐሊብ ለፈጽሞ ተአምራት ወመንክራት የአጽብ ንቃተ ሐሊብ እማጥፋተ ድንግል እንዘ ኢተአምር ብሴ ወይት ከሃሎን ለአንስት አውዞ ሐሊብ ዘንበሌትና ከባ ምስለ እደው እንል ሃይማኖት አውላል ወሷ ይሄሊ ዘንተ ይህን ያለፈውን ባሰብኩ ጊዜ የፈቅድ ህሊናዬ የጽት መቃብር ቲሁ ለወልድኪ ልቡናዬ የልጅሽን የባህሩን ምስጢር ቅት ሊመረምር ይወዳል። ወያማ ብሎ ማግደም ስዋራ ቲሁ ለፍቁርኪ ራሱን በራሱ የሚሰውርበት የልጅሽ የባህሩ ምስጢር መአይረሞ ገድነቱ ያንጓልለዋል ያማጣዋል አለ። አይመረመረውም ሲል ነው። ወሰበ ይሄሊ ካይበ ካይበ ይስብተላለው ነው። ዳግመኛ ይህን ያለፈውን ባሰብኩ ጊዜ ይፈቅድልናዬ የእርግ ላይለም ልቡናዬ ልውል ጌታ ሊመረምር ይወዳል። ወይ ጻበ ስውር ወይ ቅላ መንጦ ላይ ተምስዋራት ይሁ ለህያው ለህያው ራሱን በራሱ የሚሰውርበት የልጅሽን የባህሩን ምስጢር መጋረጃ ገልጦ በርቀት ሊመረምር ይወዳል። ወይ ፈርህ ምነደሳት ካለመመርመሩ የተነሳ ይፈራል አለ። አይመረምርለትም አይመረምርለትም አይመረምረውም። ወይ ይበጽህ እስከ መጠነ መንፈቀ መንፈቆሙ ላየራት ከዚህ እስከ ጽፈር ያለውን እንኳን መመርመር አይቻለውም። አንድም ከማዕረገ መላእክት እስከ ርቧቸው ርቦ እንኳን አይደርስም። ወሰበ ይሄሊ ዘንተ ዳግመኛ ይህም ያለፈውን ባሰብኩ ጊዜ ይፈቅድ ህሊናዬ ይጻን መትከፈ ነፋሳት ወይ ስርር ምስራቀ ወምዕራበ ሰሜነ ወደቡበ ሰሜነ ወደቡበ ልቡኔ ዙሮ ፈጥሮ አራቱን ማዕዘናት ሊመረምር ሊያውቅ ይወዳል። ወውስተ ኩሉ አጽናፍ በንጉሳን ማዕዘን ሊመረምር ይወዳል። ይርአይ ህላዊ የሆሙ ለፍጡራን የብሄሞትን የሌዋታንን አኗኗራቸውን ሊያውቅ ይወዳል። ብሄሞትና ሌዋታን እስካሁን ድረስ በመጽሐፍ ቅዱስ ነው እንጂ በዓለም ላይ በተደረገው ምርምር አልተደረሰባቸውም። ወይ መጥን መቃቲሆሙ ላብርት መቃቲሆሙ ላብርት የውቅያኖስን ጥልቅነቱን ሊለካ ይወዳል አለ። በህሊና አንድም አብርት ብሎ አበዛ በአራቱ ማዕዘን ያለነውና አንድም በአራቱ ማዕዘን ያሉ አብርት ይገቡበታልና ያይምር ሏሊሁ ለሰማይ የሰማይን ምጥቀቱን ሊያውቅ ይወዳል አለ። በህሊና ወይ አይ እንተ በኩለሄ ወበኩሉ ወይ አይ እንተ በኩለሄ ወበኩሉ አለ። ልቡሬ የልጅሽን ባህሪ አልመረምር ቢል የፍጡራኑን ባህሪ አልመረምር ብሎት በአራቱ ማዕዘን ዞሮ ፈጥሮ የፍጡራኑን አኗኗር ሊመረምር ሊያውቅ ይወዳል። ወይ አየ እንተ በኩለሄ ወበኩሉ እሷ ነው። በወጣኒነት በማይከላዊነት በሳሁኔት ብሎ ይመላልሳል። በወጣኒነት በማይከላዊነት አንድም በወጣኒነት በማይከላዊነት በፍጹምነት የሰን አለ። ወይ ገብ ሀበዘት ጋጥላው የሆ አልመረምሩም ብሎት ወደ ቀደመ አውቀቱ ይመለሳል። አንድም በሳት በነፋስ በፀሐይ መስሎ ለመናገሩ ይመለሳል። ወገባይኩ ሀበእሙ ጤናዬ እንዴ አንድም በሳት በነፋስ በፀሐይ መስሎ ለመናገሩ ይመለሳል። ወይ እዚያኒ እነስ ስባቲሁ ወይንጠናቀቅ ማእምቅቲሁም ዘይክ ልልሳነ ነቢያት ሐዋርያት ለወድሶ ተመጠነ በዩ እንዲህም ከሆነ የነቢያት የሐዋርያት አንደበት
እንደ ጌትነቱ ለማመስገን የማይቻለው የሱን የባይሩን ምስጢር ጠንቅቀን እንናገራለን አንበል አለ። ሙሴ በቀዳሚ ገበ እግዚአብሔር ሰማይ ወምድር ቢል እዝራም አኮኑ አንተ ትቤ እግዚኦ ከመታውጾ ለአዳም በስጋ መዋቲ ቢል ቅዱስ ጴጥሮስም አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ቢል ዮሐንስም ቀዳሚው ቃል ቢል ባህሪውን መርምሮ ማወቅ አልተቻላቸውምና ያኑ ቅሉ የገለጸላቸው ስለውና እንዲህ አለ ይላል። ግሩም ውእቱ ዘይደፈር የማይደፈር ግሩም ነው። ለአብየነሰ ትሑት ውእቱ በእኛ ዘንድ አንድም በእኛ ስጋ ግን ትሑት ነው። ልዑል ውእቱ ዘይተከም የማይመረመር ልዑል ነው። ለአብየነሰ አርአያነ አርአያ ግብር ነሳ በእኛ ዘንድ ግን አርአያ ግብር ስጋን ተዋሃደ አለ ሰው ሆነ። እሳት ውእቱ ዘይትገሰስ የማይያዝ የማይዳሰስ እሳት ነው። ንነሰ ረአናሁ ወገሰስናሁ እኛ ግን ያዝነው ዳሰስነው አለ ወዴት ነበረና ረአናሁ አለ ቢሉ የሐዋርያትን አይን አድርጎ ከዚያ ሁሉ ቅዱስ ኤፍሬም የሐዋርያትን አይን አድርጎ ወረአነ ሰባቲሁ እንዳለ የነ ቶማስን የነ ሰሎሜን እጅ አድርጎ ገሰስናሁ አለ ይላል። በላይነ ወሰታይነ ምስሌሁ ከሱ ጋራ በላን ጠጣን ወዴት ነበረና ምስሌሁ አለ ቢሉ የሐዋርያትን መብል መጠጥ አድርጎ አንድም ጌታ ለአምስት ሺህ ሰው አምስት እንጀራ ሁለት አሳ አበርክቶ ሲያበላ 12 ቅርጫት ተርፎ እንዲነሳ ሲያደርግ ቢኖር ባልነፈገው ነበረና አንድም እሱ እንደበላ በላን እሱ እንደጠጣ ጠጣን። አንድም ባሪያ ህብስት አየነው በአምሳለ ህብስት ዳሰስ ነው። አንድም እሱ እንደቆረበ ቆረብን ይላል። ወይ እዚያኒ ንሰብሆን ዘንብ ለቅዱስ እግዚአብሔር ዘይግል ልሳለ ነቢያት ሐዋርያት ብሎ ነበረና እንደዚህም ከሆነ ጸርሶ ቅዱስ እግዚአብሔር ቅዱስ አያል ቅዱስ ያው ዘይመውት ተጠል ዘተወልደ ማርያም ቅድስት ድንግል ተሳለነ እግዚኦ ቅዱስ እግዚአብሔር ቅዱስ አያል ቅዱስ ያው ዘይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበጸ መስቀል ተሳለነ እግዚኦ ቅዱስ እግዚአብሔር ቅዱስ አያል ቅዱስ ያው ዘይመውት ዘተንሳ ሙታን አመሳልስት ዕለት ዓርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ በይመጽእ በስብሐት ይኮንን ሕያዋነ ወሙታነ ተሳለነ እግዚኦ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ለይኩን ለይኩን ይህ ኪዳን ነው ያለወተው ገብቷል። አንዱ ቦታው ነው ዘተወልደ ያለውን ይሻል አባ ያዕቆብ የሚሻ ምስጢረ ሥጋዌን ነውና አንድም እንደ ያዕቆብ ዘስሩግ ነው። ያዕቆብ ዘስሩግ የተሾመባት ሀገር በጤግሮስና በኤፍራጥስ መካከል ያለች ሀገር ናት። አባቱ የሶርያ ሊቀ ካህናት ነው። ከሱ በቀር ሌላ ልጅ አልነበረውም። በተወለደ በሶስት ዓመቱ እናቱ ይዘው ከቤተ ክርስቲያን ገባች። በእርገተ ቁርባን ጊዜ ከእናቱ ጭን ወርዶ ከቤተ መቅደስ ገባ። ሊቀ ጳጳሱ ጸጋ እግዚአብሔር እንደጠራቸው አውቆ ደሙን በጽዋው ሶስት ጊዜ ጋተው። አንድም እንደ ሱቱኤል ዕዝራ መልአክ ጽዋ እሳት አጠጠው ይላሉ። በዚህን ጊዜ ምስጢር ተገልጾለት ሥጋ ደምህን የሰጠኸኝ ብሎ አመሰገነ። ይኸውም ማርቅ 40 ክፍል ነው። ዛሬ ሶርያ ካህናት ከአዳፌ ነፍስ በኋላ እንደ መልካ ቁርባን ያደርሱታል። ከዚህ በኋላ አንሰ ፈርህ ሰለስተ ግብራተ ወኢቲ ጸአተ ነፍስ ምስጋ ወተራክቦ ምስለ እግዚአብሔር ወጸአተ ፍጥረ ይሄ እያለ ያለቅስ ጀመር። ህዝቡም ካህናቱም እግዚአብሔር እንጂ በዚህ ሕፃን አድሮ ዘለፈን ብለው አልቅሰዋል። በሰባት ዓመቱ ብሉይ ሐዲስ አጠና። በአስራ ሁለት ዓመቱ እንግዳ ድርሰት ይደርስ ጀመረ። አምስት ያህል ጳጳሳት መጥተው እኛ እየሰማነህ ከፊታችን ቁመህ እንግዳ ድርሰት ድረስልን አሉት። እሱም አባቶች በእናንተ ፊትስ እንኳን እንግዳ ድርሰት ልደርስ ያጠናሁትን ቀለም አከናውኖ መናገር አይቻለኝም አላቸው። ስለ ትሕትና ነው።
እሱ ካለበት ቤተክርስቲያን 40 ንስሳ እስቅኤል በፈለገ ቆሞ እንዳያቸው ወለው አልገታቸውን ዘንበል አድርገው ተስለዋል። በፊታችን እንግዳ አድርሰት መድረስ ካልተቻለ ይህን ተርጉምልን አሉት። ይህንስ ይሁን ብሎ ጻፍሩ እየዘውሩ ልብ ብለ ይህንስ ይሁን ብሎ በክሌ ክነፍ ይሆኑ ይከድኑ ገጾሙ በሁለት ክንፋቸው ፊታቸውን ይሸፍናሉ ቀዳማዊነቱን ይመረምራሉ ያጡታል። በክሌ ክነፍ ይሆኑ ይከድኑ እግሮሙ በሁለት ክንፋቸው እግራቸውን ይሸፍናሉ ዳህራዊነቱን ይመረምራሉ ያጡታል። በክሌ ክነፍ ይሆኑ ይሰሩ እምጽንፍ እስከ ጽንፍ ሁለት ክንፋቸውን ወዲያና ወዲህ ያደርጋሉ ምላቱን ስፋቱን ይመረምራሉ ያጡታል። የማይመረመር ስለሆነ እጹ እያሉ ያመሰግናሉ ብሎ ተርጉሞላቸዋል። ቅዱስ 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 የሚለው ሁሉ ትርጓሜው ይህ ነው ይላል። ይካ ይበልካህን ኦ ድንግል መፍሬት ለእንተ የተበላ ኦ ድንግል መፍሬት ለእንተ የተበላ ድንግል የሚበላውን ስጋውን ወመንቅት ለእንተ የስተተ የሚጠጣውን ደሙን ያስገኘሽልን ድንግል ኦ ህብስት እንተ ምንየኪ ለለ ይበለው እምንየሁ በአሜን ከሶስቱ አካል አንዱ አካል ሰው እንደሆነ በማመን አንድም ህብስቱ ተለውጦ ስጋው ለእግዚአብሔር መጻፍ ላይ ስጋው ተለውጦ ይላል። ህብስቱ ተለውጦ ስጋው ለእግዚአብሔር ወይኑ ተለውጦ ደሙ ለእግዚአብሔር እንዲሆን በማመን ለሚቀበሉት ሰዎች ዘይሁ ህይወተ ወመድኃኒተ ለሚቀበሉ ሰዎች ካንቺ የተገኘ ህብስት ህይወትን ድነትን የሚያድል ካንቺ የተገኘ ህብስት ምን ይረቅ ምን ይደንቅ ኦዮ እንደምን ያለ ረቂቅ ነው። ኦ ህብስት እንተ እምኔኪ ለእለ ይበለው እምኔሁ በአሜን ከሶስቱ አካል አንዱ አካል ሰው እንደሆነ ባለማመን አንድም ህብስቱ ተለውጦ ስጋው ለእግዚአብሔር ወይኑ ተለውጦ ደሙ ለእግዚአብሔር እንዲሆን ባለማመን ለሚቀበሉ ሰዎች ካንቺ የተገኘ ህብስት ጽኑ ወቱ ዘይትየ የማይላመጥ ጽኑ ነው። ዘወቱ እብነ አድማስ ሃያል እንዲያ ይሆም የማይላመጥ የአድማስ ድንጋ ነው አለ የብረት ቆሎ የድንጋይ ንፍሮ እንዲሉ በሚጸናው ተናገረ እንጂ አሁን ያገራችን ድንጋይ የሚቆረጥም ነው አይደለም። የአድማስ ድንጋ ድንጋዩን ሁሉ ሰብስበው ያቀረቡለት እንደሆነ እንደ ጭቃ ያለዝበዋል እንደ ሰም ያቀልጠዋል ከዚያ በኋላ ለጉዳይ ለሥራ ያውሉታልና እመቤታችንንም አንድ ውእቱ እብነ እርመቅሊጦስ ዘአማሁኪ ሐጣውንተ አሐጣው እብነ አድማስ ነሳቲ ወሰራው የኃጢአት ይላታልና ኦ ጽዋ አንተ እምኔኪ ለእለ ይሰትዩ እምኔሁ በአሜን ከሦስቱ አካል አንዱ አካል ሰው እንደሆነ በማመን አንድም ህብስቱ ተለውጦ ስጋው ለእግዚአብሔር ወይኑ ተለውጦ ደሙ ለእግዚአብሔር እንዲሆን በማመን ለሚቀበሉ ሰዎች ካንቺ የተገኘ ጽዋ ዘያጓስ ጥበበ ቋንቋ የሚያናግር ምስጢር የሚያስተረጉም ሆኖ ጥሩ ምስጢር የሚያስተረጉም ሆኖ ምን ይረቅ ምን ይደንቅ ዘይሁ ነው። ወይሁ ህይወተ እንዲያ ወይሁ ህይወተ ወመድኃኒተ ህይወትን ድነትን የሚያድል መሆኑ ምን ይረቅ ምን ይደንቅ ኦዮ እንደምን ያለ ረቂቅ ነው። ጽዋ አንተ እምኔኪ ለእለ ይሰትዩ እምኔሁ በአሜን ከሦስቱ አካል አንዱ አካል ሰው እንደሆነ ባለማመን አንድም ህብስቱ ተለውጦ ስጋ ወልደ እግዚአብሔር ወይኑ ተለውጦ ደሙ ወልደ እግዚአብሔር እንዲሆን ባለማመን ለሚቀበሉ ሰዎች ካንቺ የተገኘ ጽዋ ዘያሰክር የሚያሰክር ወያተነት የሚያፍግምግም ወያወድግ የሚጥል ወይወየስ ከኃጢአተ እየንተ እድገት ኃጢአት ኃጢአትን ስለማስተስረይ ፈንታ በኃጢአት ላይ ኃጢአት የሚያመጣው መሆኑ ምን ይረቅ ምን ይደንቅ አለ። ምን ነው ስጋው ደግሞ ኃጢአት ያስተሰርያል እንጂ ኃጢአት ይሆናልና እንዲህ አለ ቢሉ ከኃጢአት ነጽቶ ቢቀበሉት ምስጢር ይገልጣል ካተናዛዚ የቀረውን ኃጢአት ያስተሰርያል
እና ካጥያት ሳይነጹ ይቀበሉት ግን በፍዳ ላይ ፍዳ ያመጣልና አለ ወይ ዜኒ ዘበሎ ለዝንቱ ውስጥ ወዘሰትዮ እንዘይደሎ ደይኖ ወመቅሰፍቶ በላ ለርሱ መንሱ ተኬ ነሲአ ስጋው በድፍረት ወተመጦ ተደሙ ዘንበላ ሀፍረት እንዘቦ ለአይሌው ለውራ ኃጢአት እንዴል አሁን ለልበበሽተኛ ሰው ነጭ በመረቅ ቢሰጡት ደውየውን ይቀሰቅስበታል እንጂ ህይወት እንዳይሆነው ጌታ ለኖህ ሺ መዳሪት ነግሮታል 700 ቃለቃል ነግሮታል 300ን ከማርና ከቅቤ ታገኛለህ ብሎታል ዛሬ ጠጅ የሚያሰክር ከብዙ እጽዋት ስለተሰበሰበ ነው ይስ አንድ ወይን ብቻ ያሰክራል ብሎ መጠጥ ሲበዛ ከሳምባስር ደም ይፈላል ሀርገዝ የሚባል የ666 አስራው አበጋዝ አለ ደሙን ይዞ ወደ ናላ ይወጣል አይምሮ ያለ በናላ ነው በዚህ ጊዜ በደም ትለወሳለች ማገሩ ግድግዳው ዘንዶ እባብ መስሎ ይታየዋል ባህል ጥለቅ ገደል ልውደቅ ይላልና ከብዙ ጽዋት እንደተሰበሰበ ብዙ መከራ ያገኛልና አለ ፍርሃት ራአድ ድንጋጼ ትካዝ ረዴት ማጣት ናቸው አንድ ወይን ብቻ እንዲያሰክር አንድ ኃጢአት ከብዙ መከራ ያደርሳልና ሶስት ወገን አድርጎ ተናገረ እንደመስከር አይምሮ ማጣት እንደመፍገምገም ኃጢአት መስራት እንደመውደቅ በገሃነም መውደቅ ከወደቀ በኋላ ብዙ መከራ እንዲያገኘው ማለት አካሉ እንዲሰባበር እግሩ እንዲሰባበር ሰውነቱ እንዲቆስል በገሃነም ይሄ የማይባል እጅግ ጽኑ መከራ ያገኘዋልና ወይ እዚያኒ ንሰብሆ እንዘንብ ለሰባት ለከ አሁንም እንዲህ ከሆነ ላንተ ምስጋና ይገባሃል ሰባት ለመንግስትከ ለመንፈስ ቅዱስም ምስጋና ይገባዋል አለ ወርኢኩ ፎት ተከፈል መንግስት በመዳሉ እንድል ሄኖክ ሰባተ ዘምስለጣን ንጹህ ናርግ ለከ ከንጹህ ጣን ጋራ ላንተ ሰባተ ዘምስለጣን ንጹህ ናርግ ለከ ከንጹህ ጣን ጋራ ላንተ ምስጋና እናቀርብልሃለን አለ እጣኑን ንጹህ አለው ፈጣሪ እንጂ ፍጡር አይመሰገንበትምና ወልክ ግዜ ባይጠን ሲታጥ ስባት ወጥራል ምን ይበሉህ ተዘከረና እግዚኦ በውስተ መንግስትከ አቤቱ በየትነት በመጣ ግዜ አንድም በመንግስተ ሰማያት አስበን ይበሉ ተዘከረና እግዚኦ ኦሊቀነ ኦሊቀነ አቤቱ አስታራቂያችን አስበን ይበሉ አለ ያስታረቀን ከሱ ከራሱ ጋራ ነው ሰው በሆነበት ግብሩ ሊቀ ካህናት ነውና በባህሪው አምላክ ነው ስጋን ተዋሂዶ ባጭር ቁመት በጠባብ ደረት ተወስኖ ወጥቶ ወርዶ የሰራው የሰውነት ሥራ ልዩነት ሳይኖረው እሱ ራሱ ሰው ሆኖ እኛን ስለታረቀን እሱ ሲታረቀን አባቱም ስለታረቀ መንፈስ ቅዱስ ስለታረቀ መላእክትም ኮይታረቁ እሱ ታረቀናል ታረቀምና አሁን አንዳንድ ዝም ብሎ አስተራቂያችን የምትችለው ብቻ የምትለው ለዚህና አማላጅ ነው ይላል እንደዚህ ያለው ለመረዳት ጉበት መግባት ነው አቤቱ አስተራቂያችን አስበን ይወራለ ያስተረቀን ከሱ ከራሱ ጋራ ነው አስተረቀን ከራሱ ከባህሪ አባቱ ከመንፈስ ቅዱስ ለምኖ ሳይሆን እሱ ራሱ ሰው ሆኖ ለማለት ነው ተዘከረና እግዚኦ በውስተ መንግስትከ አቤቱ በጌትነት በመጣ ጊዜ አንድም በመንግስተ ሰማያት አስበን ይበሉ አለ ሶስት ጊዜ መላልሶ ተናገረ ላጠይቆት አካላት እንዴ ላጠይቆት አካላት ሶስት ጊዜ መላልሶ ተናገረ ይላል በከመ ተዘከርኮ ለፈያታዊ ዘየማን እንዛሎ ከዲበ ጸመስቀል ቅዱስ እንዲያ በመልዕልተ መስቀል ተሰቅለህ ሳለህ ፈያታይ ዘየማንን እንዳሰብከው አስበን ይበሉ አለ መስቀሉን ቅዱስ አለው አጋልንትን ድል ነስቶበታልና ጌታ በተሰቀለ ጊዜ ሁለቱም ወንበሮች አንዱን በቀኝ አንዱን በግራ አድርገው ሰቅለውታል ስለምን ቢሉ በቀኝ የመጣው በቀኝ የተሰቀለው ላይቶ ይሄ ምንድነው ይላል ወንበዴ ነው ይሉታል ጌታን ይሳሲል ይስከሱ ልዩ ነው ለማለት በግራ የመጣው በግራ የተሰቀለው ወንበዴ አይቶ
ይሄ ምንድን ነው ይላል ወንበዴ ነው ይሉታል ጌታን ይሳሲል ይስ ከሱ ልዩ ነውን ለማለት ለማሳሳት አንድም አነገስን ብለውታልና ቀኝ አዝማች ግራ አዝማች ሾምንልህ ለማለት ለመዘበት አንድም ተበላቆ ምስለጂ ጉያን ያለው የነብዩ ቃል እንደደረሰ እንደተፈጸመ ለማጠየቅ ይህንንም ሊቁ ቅዱስ ያሬድ ከመይደምረን ምስለ ነፍስ ጻድቃን ብሎ ወስሎታል። አንድም በለተ ምጻት እኛን አጣልን በግራ ጻድቃንን በቀኝ ታቆማቸዋለህ ሲያሰኛቸው ነው። በቀኝ የተሰቀለው ጥጦስ በግራ የተሰቀለው ዳክርስ ይባላል። በቀኝ የተሰቀለው ጥጦስ ፀሐይ ስትጨልም ጨረቃ ደም ስትሆን ከዋክብት ሲረግፉ አይባን ሲፈተቱ ቀበራ ሲከፈቱ ሙታን ሲነሱ ሰባቱን ታምራት አይቶ ይልቁንም ፀሐይን አይቶ አምላክነቱን ተረርቶ ተዘከረን እግዚኦ በውስተ መንግሥትከ በዳግም ምጻትከ እያለ ሲጸልይ በግራ የተሰቀለው ዳክርስ ለራሱ ያውቅ ለማኝ ቅቤ ለመነ ነው እንዲሉ ለራሱ ከኛ ጋራ ተሰቅሎ ይጨነቃል እኛን ያድነናል ብለህ ተለምለዋለህን አለው። እኛስ መሰቀላችን ነፍስ ገርለን ቋንጃ ቆርጠን ሰርቀን ቀምተን ኃጢአት ሰርተን ነው። ለነሰ ዘበረቱ ረከበነ ወበከመ ምግባሪነ ተፈደይነ እንዲል እሱ ግን ኃጢአት የሌለበት የባህሪ አምላክ ንጹሐ ባህሪ ሲሆን ለቤዛ ዓለም ብሎ ቢሰቀል ፈጣሪህን አትፈራውምን አለው። የተፈረሆኑ እግዚአብሔር አምላክከ እንዲል በዚህ ጊዜ ጌታ በጌትነቱ ሆኖ በመንበረ ጸባዖት እንዳለው ሆኖ ታየው። እሱም ተዘከረን እግዚኦ በውስተ መንግሥትከ ቢለው ኦ ዮንት የሉ ምስሌ ውስተ ገነት ብሎ ጥጦስ ወደ ምድረ ግብጽ ስንወርድ የነገርኩ ሁሉ ደረሰ ተፈጸመ ከሞት በቀር የቀረ የለም ሄድ ገነት ግባ ብሎ ደመ ማይተሙን ሰጥቶ ሰደደው። የገነት ጠባቂዋ መላክ ደመ ማይተሙን አይቶ ፈርቶ እየሸሸ አንተ ማነህ ወዴት ትሄዳለህ አለው። ወንድሜ አልሰማህምን አምላክ እንጂ ሙቶ በሞቱ ዓለምን አዳነ አለው። አንተ ማነህ አዳም ነህ አብርሃም ነህ ይስሐቅ ነህ ያዕቆብ ነህ እያለ ደጋግ ደጋጎቹን እየጠራ ቢጠይቀው እኔስ ሁሉንም አይደለሁ እጄን በሰው ደም ነክሬ የምኖር ወንበዴ ነኝ እንጂ አለው። እንዲህ ያለ ወንበዴ ስትሆን ለእንዲህ ያለ ጸጋ ክብር ያበቃምን ነው አለው። ሰባቱን ተአምራት አይቼ አምላክነቱን ተረድቼ ብለም ነው ለእንዲህ ያለ ጸጋ ክብር አበቃኝ አለው። ከዚህ በኋላ 5000 ከ500 ዘመን ተዘግታ ትኖር የነበረች ገነትን በጌታ ማህተመድም ከፍቶ አንተ ተቀድሞ ለአዳም ወያ ውስተ ገነት ብሎት ነበርና ከአዳም አስቀድሞ እሱ ገባ። ከዚህ በኋላ አዳም ከነ ልጆቹ ስብሐት ለእግዚአብሔር ዘአውረሰነ መንግስቶ ሰማያዊተ እያሉ ገብተዋልና እንዲህ አለ ወራሳ ይካ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው ይቆየን።